ሰላም ክቡራን አምባሳደሮቻችን፣ እንደምናላችሁ። ከኢትዮጵያ ዜና ጋር ናችሁ። ከኛ ጋር ስትቆዩ ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን ስለመግለጹ፣ በደሴ ከተማ አስተዳደር ብራዳ ተብሎ የሚጠራው አካባቢ የእሳት አደጋ ተከስቶ እንደነበረ፣ እንደዚሁም በግንባታ ላይ ባለው ከባህር ዳር ወልዲያ ኮምቦልቻ የኤሌክትሪክ መስመር ላይ ከፍተኛ ስርቆት ስለመፈጸሙና የትናንቱን የጋዜጠኞች የፍርድ ቤት ውሎን እንመለከታለን። ቆይታችሁን ከኛ ጋር እንድታደርጉ ግብዣችን ነው። ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉን ገልጿል። የትግራይ ኃይሎች ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ ገልጸዋል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው በትዊተር ገጻቸው ላይ ሰኞ ግንቦት 22 2014 ዓ.ም አመሻሽ ላይ እንዳሉት ባለፈው ቅዳሜና እሁድ ማለትም ግንቦት 20ና 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ ነበር ብለዋል። የኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ ተካሄደ ስለተባለ ውጊያ መረጃ እንደሌላቸው ለቢቢሲ ገልጸዋል። ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለት ክሱን ውድቅ አድርገውታል። ለቢቢሲ እንደተናገሩትም የኤርትራ ሰራዊት ጥቃት ሊፈጽም እንደማይችል አመላክተው ህወሓት ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላል ብሏል። አቶ ጌታቸው በትዊተር ገጻቸው ላይ ጨምረው ቅዳሜና እሁድ ተከሰተ ካሉት ወታደራዊ ግጭት በተጨማሪ ከአራት ቀናት በፊት ማለትም ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበርና አዲያዋላ በተባለ አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱት ገልጸዋል። በጦርነቱ የትግራይ ኃይሎች መልሶ ማጥቃት መፈጸማቸውንና አቶ ጌታቸው በቁጥር ያልጠቀሷቸውን የኤርትራ ወታደሮች መገደላቸውና መቁሰላቸው እንዲሁም በርካታ ያሏቸው የጦር መሳሪያዎችን መማረክ እንደቻሉ አያይዘው ገልጸዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በሰጡት ምላሽ እንደተባለው በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም በማለት የተከሰተ ነገር ካለም አጣርተው መረጃ እንደሚሰጡ ተናግረዋል። ጨምሮም የህወሓት ኃይሎች ለጦርነት የተዘጋጁ መሆናቸውን ጠቅሰው ለዚህ እንዲያመቻቸው ምናልባትም በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከኤርትራ በኩል ምላሽ ተሰጥቷቸው ሊሆን ይችላል ሲሉም ግምታቸውን አስቀምጠዋል። አቶ ጌታቸው በትዊተራቸው ላይ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ የከሰሱ ሲሆን ይህም ወደ ሰላም ሊደረግ የሚችለውን ጉዞ የሚያሰናክል እንደሆነም ተናግረዋል። ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን በተጨማሪም ጦርነት ተካሂዷል መባሉን በተመለከተ ከገለልተኛ ወገን ማረጋገጥ አልተቻለም። ከጥቂት ሳምንታት በፊት ኤርትራ ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻ ነበር። ባለፈው መጋቢት ወር የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት አመችነት ያወጀውን የተኩስ አቁም ተከትሎ የጎላ ወታደራዊ ግጭት ሳይከሰት የቆየ ቢሆንም ከሚያዝያ ወር ወዲህ ግን የትግራይ ክልል ከኤርትራ ጋር በሚዋሰንበት አካባቢ ውጥረት እንዳለ ሲናገር የቆየ ሲሆን አልፎ አልፎ የከባድ መሳሪያ ተኩስ ልውውጥ መደረጉም ተዘግቧል። ሚያዝያ 30 2014 ዓ.ም የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑበት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱም ቢቢሲ መዘገቡ ይታወሳል። በወቅቱ ጥቃቱ ተፈጸመ በተባለው በራማና ባድማ አካባቢ ባለው የኤርትራ ጦር ላይ መሆኑ የተነገረ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉም ተገልጿል። በደሴ ከተማ አስተዳደር አራዳ ተብሎ በሚጠራው አካባቢ ከምሽቱ 6 ሰዓት ገደማ በድርጅትና መኖሪያ ቤቶች አካባቢ የእሳት አደጋ ተከስቶ በሰውና በንብረት ላይ ጉዳት አድርሷል። ጉዳቱ የደረሰባቸው አደጋውን ለመቆጣጠር ርብርብ ሲያደርጉ በነበሩ ሰዎች ሲሆን በሰዓቱ ወደ ሕክምና ተቋም ሄደው እርዳታ እንዲያገኙ እንደተደረገ የከተማ አስተዳደሩ ፖሊስ መምሪያ የአንደኛ ፖሊስ ጣቢያ ኃላፊ ኢንስፔክተር ጥላሁን ፈንታው ለኢዜአ ገልጸዋል። የእሳት አደጋው የተነሳበት አካባቢ አሮጌ እቃዎች የሚከማቹበትና ያረጁ ቤቶች ያሉበት በመሆኑ በቀላሉ ለማጥፋት ፈታኝ ቢሆንም በህብረተሰቡ ርብርብ እሳቱን ሳይስፋፋ መቆጣጠር እንደተቻለም ተነግሯል። የእሳት አደጋ ማጥፊያ ተሽከርካሪ ከኮምቦልቻ ከተማ ጭምር መጥቶ ለማጥፋት ርብርብ መደረጉን ጠቁመው በቅንጅት አደጋው የከፋ ጉዳት ሳያደርስ በቁጥጥር ስር ውሏል ብለዋል። የአደጋው መንስኤ፣ የደረሰው አጠቃላይ ጉዳት፣ የተቃጠሉ ቤቶችና ሌሎችንም የሚያጣራ ቡድን ወደ ቦታው ተልኮ ስራ መጀመሩም ተነግሯል። ከባህር ዳር ወልዲያ ኮምቦልቻ በግንባታ ላይ ባለ 400 ኪሎ ቮልት የኤሌክትሪክ መሰረተ ልማት ዝርጋታ ላይ ስርቆት መፈጸሙን ፖሊስ አስታውቋል። ድርጊቱ የተፈጸመው በአምባሰል ወረዳ 05 ቀበሌ ልዩ ስሙ አባይ መሬ ወንዝ ተብሎ በሚጠራው አካባቢ ሲሆን 3000 ዶላር ግምት ያለው የኤሌክትሪክ መሰረተ ልማት ስርቆት ተፈጽሟል ተብሏል። በኤሌክትሪክ መሰረተ ልማት ላይ በተፈጸመው የስርቆት ወንጀልም የኤሌክትሪክ ማስተላለፊያ ምሰሶ ብሎኖች በዘራፊዎች ተፈተው መወሰዳቸውን ነው ከወረዳው የተገኘው መረጃ የሚያሳየው። የኤሌክትሪክ መስመር ዝርጋታውን እያከናወነ ያለው ታታ ፕሮጀክት የተባለ የህንድ ድርጅት ነው። ስርቆቱ የፈጸሙ ተጠርጣሪዎች በህግ ተጠያቂ ለማድረግ ክትትል እየተደረገባቸው መሆኑን የወረዳው ፖሊስ ጽሕፈት ቤት አስታውቋል።
ወደ ትናንትና የፍርድ ቤት ውሎ ስንሄድ ትናንት የዋለው የፌዴራል መጀመሪያ ፍርድ ቤት በጋዜጠኛ ሰለሞን ሹምዬ ላይ የሰባት ቀናት የምርመራ ጊዜ ፈቅዷል። መርማሪ ፖሊስ ተጠርጣሪው በቴሌቪዥን በሚያሰራጨው ገበያኑ በተሰኘ ዝግጅት ላይ ባደረጋቸው ንግግሮች ሁከትና ብጥብጥ በማስነሳት ወንጀል ጠርጥሬዋለሁ ሲል፣ ሁከት ያስነሳል የተባለው የተጠርጣሪ ንግግር መንግስት ህገ መንግስቱን ማስከበር ስላልቻለ ዜጎች መብታቸውን ራሳቸው ማስከበር አለባቸው ብሎ ተጠርጣሪው የተናገረው ንግግር እንደሆነ ፖሊስ አስታውቋል። ሰለሞን በዋስትና ከእስር እንዲወጣ ጠበቆቹ ያቀረቡት አቤቱታ ችሎቱ አልተቀበለው። በተያያዘም የፍትህ መጽሔት ማኔጂንግ ዳይሬክተር እና ባለቤት ጋዜጠኛ ተመስገን ትላንት ረፋዱ ላይ ፍርድ ቤት ቀርቦ ለግንቦት 29 ተለዋጭ ቀጠሮ ተሰጥቶታል። ችሎቱ ጉዳዩ በመገናኛ ብዙሀን አዋጅ ይታይ አይታይ የሚለውን ለመወሰን በቅድሚያ መርማሪ ፖሊስ ምርመራውን ማጠናቀቅ አለበት ብሏል። ተጠርጣሪው የታሰረበት ክፍል እጅግ የተጣበበ የመጸዳጃ ችግር ያለበትና ክፍሉ ለ30 እስረኛ ተዘጋጅቶ 400 እስረኞች ባረፉበት ክፍል እንደታሰረ ጠበቆቹ ለችሎት ተናግረዋል። ችሎቱም ተጠርጣሪው ንጽህና ወደ ተጠበቀና በቂ መጸዳጃና መታጠቢያ ወዳለው ክፍል እንዲዘዋወር አዟል። በተያያዘም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በሮሃ ሚዲያ የዩቲዩብ ብዙሃን መገናኛ አዘጋጅ መዓዛ መሐመድ የሰባት ቀናት የምርመራ ጊዜ እንደፈቀደ ሮሃ ሚዲያ በማህበራዊ ትስስር ገጹ ገልጿል። መርማሪ ፖሊስ መዓዛን ሁከትና ብጥብጥ በማስነሳት ወንጀል እንደጠራጠራት ካስረዳ በኋላ የ14 ቀናት የምርመራ ጊዜ እንዲሰጠው ችሎቱ ጠይቋል። የተጠርጣሪዋ ጠበቆች በበኩላቸው ተጠርጣሪዋ ከጋዜጠኝነት ስራዋ ውጭ የሰራችው ወንጀል እንደሌለ በመጥቀስ ጉዳዩ በመገናኛ ብዙሃን አዋጅ መታየት አለበት ሲሉ ተከራክረዋል። ችሎቱ ተለዋጭ ቀጠሮ የሰጠው በሁለቱ ወገኖች ክርክር ላይ ውሳኔ ለመስጠት ነው። የአማራ ክልል ጠቅላይ ፍርድ ቤት ትናንት በዋለው ችሎት ደግሞ በቀድሞ የክልሉ ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። አቃቢ ሕግ ማስረጃዎችን ከባንክ ከብሔራዊ መረጃና ደህንነት ከመገናኛ ብዙሃን እንደሚሰበስብ ገልጾ የ14 ቀናት የምርመራ ጊዜ እንዲሰጠው ጠይቆ ነበር። የተከሳሹ ጠበቃ በበኩላቸው የአቃቢ ሕግን ጥያቄ በመቃወም ተጠርጣሪው ዋስትና እንዲፈቀድላቸው አቤቱታ አቅርበው አቤቱታቸው ተቀባይነት ሳያገኝ ቀርቷል። የኢትዮጵያ ሰብአዊ መብት ጉባኤ የዘንድሮውን የአምኒስቲ ኢንተርናሽናል የሰብአዊ መብት ሽልማት ከድርጅቱ የጀርመን ክንፍ ተቀብሏል። ሽልማቱ ኢሰመጉ ከራስ ወዳድነት ነጻ የሆነ የሰብአዊ መብት ተሟጋቾች ህይወትን ስጋት ውስጥ በሚከቱ ከባድ ሁኔታዎች ውስጥ እንኳን ላለፉት 10 ዓመታት መስራት በመቻሉ ነው እውቅናው የተሰጠው። የድርጅቱ ዋና ዳይሬክተር ዳን ይርጋ ሽልማቱን ተቀብለዋል። ኢሰመጉ ስለ ሰብአዊ መብት ማውራት በማይቻልበት ጊዜ በፕሮፌሰር መስፍን ወልደማርያም መቋቋሙ ይታወቃል። የአፍሪካ ህብረት ሀገራት መሪዎች አህጉራዊው ተጠባባቂ ወታደራዊ ኃይል በይፋ ስራ ለማስጀመር ሰሞኑን በኢኳቶሪያል ጊኒ ባደረጉት ልዩ ጉባኤ እንደተስማሙ ከህብረቱ የወጡ መረጃዎች አመላክተዋል። አህጉራዊው ተጠባባቂ ወታደራዊ ኃይል ዓላማው ሽብርተኝነትንና ድንበር ዘለል ወንጀልን በጋራ ለመዋጋትና ለጸረ ሽብር ውጊያ አፍሪካ በውጭ ሀገራት ላይ ያላትን ጥገኝነት ለመቀነስ እንደሆነ ተሰምቷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በጉባኤው ላይ ባደረጉት ንግግር ሽብርተኝነት በአህጉሪቱ ለመንሰራፋቱ አንዱ ምክንያት በሀገራት መካከል የጸረ ሽብር ትብብር አለመኖሩ ነው ብለዋል። የዓለም ጤና ድርጅት ከአፍሪካ ውጪ በቅርቡ በሰሜን አሜሪካና አውሮፓ የተሰራጨው የዝንጀሮ ፈንጣጣ ወደ ወረርሽኝነት ያድጋል ብሎ እንደማይጠብቅ መግለጹን ሮይተርስ ዘግቧል። ሆኖም ስለ ቫይረሱ ስርጭት ማለትም በጾታዊ ግንኙነት ብቻ ወይም በአካላዊ ንክኪ ይተላለፍ እንደሆነ ገና እንዳልታወቀ የድርጅቱ ሳይንቲስቶች ተናግረዋል። በሽታው በአየር ላይ ይተላለፍ ወይም የበሽታው ምልክት ያልታየባቸው ሰዎች በሽታው ለሌሎች ያስተላልፉ እንደሆነም እስካሁን አልተረጋገጠም። ከአሁን ቀደም ቫይረሱ ያልታየባቸው 23 ሀገራት ሰሞኑን ቫይረሱ ተገኝቶባቸዋል። በናይጄሪያ እርዳታ ለመቀበል በተፈጠረ መረጋገጥ የ31 ሰዎች ህይወት አልፏል። በደቡባዊ ናይጄሪያ ፖርት ሃርኮት ከተማ በሚገኝ አንድ ቤተ ክርስቲያን የእርዳታህን ለመቀበል በርካታ ሰዎች በተሰበሰቡበት ቦታ መረጋገጥ ተፈጥሮ ነው የ31 ሰዎች ህይወት ማለፉን ፖሊስ ያሳወቀው። ባለፈው ቅዳሜ ጠዋት አንድ ቤተ ክርስቲያን በስፖርት ሜዳ ላይ ሊያከፋፍል ያቀደውን የእርዳታ እህል ለመቀበል አንዳንዶች ሌሊት እዚያው አድረው ጠብቀዋል። በጉዳዩ ላይ ምርመራ መክፈቱን የገለጸው ፖሊስ አስተባባሪዎች በቦታው የተፈጠረው ግርግር መቆጣጠርና ህዝቡን ለማረጋጋት ሳይችሉ ቀርተዋል ብሏል። በአደጋው ህይወታቸውን ካጡት መካከል አብዛኞቹ ሴቶችና ህጻናት መሆናቸውም ተገልጿል። ኪንግስ አሰምብሊ የሚሰኘው ይኸው ቤተክርስቲያን በአደጋው በጣም አዝኛለሁ ሲል መግለጫውን ያወጣ ሲሆን እንዲህ አይነት አደጋዎችን ለማስቀረት የሚያስችሉ የውስጥ ፖሊሲ ማሻሻያዎችን ለማድረግ ግምገማ እያደረገ መሆኑም ተናግሯል። ናይጄሪያ በቅርብ ዓመታት ውስጥ በርካታ ተመሳሳይ አሳዛኝ ክስተቶችን ያስተናገደች ሲሆን ባለፈው ዓመት ናይጄሪያ ከፍተኛ የነዳጅ ሀብት ቢኖራትም 40% የሚሆኑ ዜጎቿ ግን ከድህነት ወለል በታች ይኖራሉ።
የሩሲያ የውጭ ጉዳይ ሚኒስቴር ፕሬዚደንት ፑቲን ታሟል መባሉን አስተባበለ። የውጭ ጉዳይ ሚኒስትሩ ላቭሮቭ ከፈረንሳይ ቴሌቪዥን ጋር ባደረጉት ቃለ ምልልስ ፕሬዚደንት ፑቲን በየቀኑ በአደባባይ እንደሚታዩና እንደ ማንኛውም ጤነኛ ሰው የህመም ምልክት አይታይባቸውም ብለዋል። በያዝነው ዓመት 70ኛ ዓመታቸውን የሚደፍኑት ፕሬዚደንት ፑቲን በጤና እክል ምናልባትም በካንሰር ህመም እየተሰቃዩ ሳይሆን አይቀርም የሚል ያልተረጋገጡ የመገናኛ ብዙሀን ሪፖርቶች ወጥተዋል። የውጭ ጉዳይ ሚኒስትሩ ይህን ቃለ መጠይቅ የሰጡት ሩሲያ በዩክሬን ዶንባስ ግዛት ግስጋሴዋን በቀጠለችበት ማግስት ነው። በእሳቸው አስተያየት ሩሲያ የኒዮናዚ አገዛዝና ርዕዮተ ዓለምን እየተዋጋች ነው በማለት በክሬምሊን በሰፊውና በተደጋጋሚ የሚነገረውን ትርክት ደግመዋል። ፕሬዚደንት ፑቲን አዘውትረው በአደባባይ እንደሚታዩ አጽንኦት በመስጠት ላቭሮቭ ተናግረው ጤናማ የሆኑ ሰዎች በፕሬዚዳንቱ ላይ የህመም ምልክቶች ሊያዩ ይችላሉ ብዬ አላምንም ብለዋል። በቴሌቪዥን ስክሪኖቻችሁ ላይ ማየት፣ ንግግሮቻቸውን ማንበብና ማዳመጥ ትችላላችሁ በማለትም የሩሲያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ ሚኒስትሩን ዋቢ አድርጎ አካቷል። የብሪታንያ የስለላ ምንጮች ፕሬዚዳንት ፑቲን ባለፈው ሳምንት በጠና መታመማቸውን ለሚዲያዎች መናገራቸው ሪፖርት መደረጉ ይታወሳል። ይሁን እንጂ በጤናማ የኑሮ ዘይቤያቸውና በስፖርታዊ ፍቅራቸው የሚታወቁት የሩሲያው መሪ ጤናቸውን በተመለከተ የሚነዙ ወሬዎች ለአመታት ቀጥለዋል። የምዕራቡ ዓለም የስለላ ተቋማት የፕሬዚደንት ፑቲን አእምሯዊና አካላዊ ጤናቸውን በተመለከተ ጥብቅ ክትትል እያደረጉም ይገኛሉ ተብሏል። አምባሳደሮች፣ ለአሁን ያልናቸው ዜናዎች እነዚህ ናቸው። ቆይታችሁ ከኛ ጋር ስለነበረ እናመሰግናለን።